በሀገር አሜሪካ ቺካጎ ግዛት ውስጥ በሚገኝ አንድ የፊልድ ሙዚየም ውስጥ ሁለት ሕይወት አልባ አንበሶች በመስታወት ክፍል ውስጥ ደርቀው ይታያሉ። አንበሶቹ ከሞቱ ዘመናት መቆጠራቸውን ገጽታቸው ይመሰክራል። አንበሶቹ ወንድ ቢሆኑም የደረቀ አካላቸው ላይ ግን ጎፈር አይታይም። አንዱ አረፍ ብሎ ተቀምጦ ይታያል። አንዱ ደግሞ ጥቃት ለመሰንዘር በሚመስል መልኩ በተጠንቀቅ ቆሟል። ከላይ መስታወቱ ላይ ሳቮ አንበሶች የሚል ጽሑፍ በጉልህ ይታያል። እነዚህ አንበሶች በርካታ ሰዎችን በመግደል ስማቸውን የታሪክ መዝገብ ላይ በደም ጽፎ ያለፉት ዝነኞቹ የሳቮ ሰው በላዎች ናቸው። በአንበሶቹ ሕይወት ዙሪያ መጽሐፎች ተጽፈዋል። የተለያዩ ፊልሞችና የቪዲዮ ጌሞች ተዘጋጅተዋል። የአንበሶቹ ያልተለመደ ባህሪ የተመራማሪዎች ንቁ የምርምር ርዕሰ ጉዳይ እንደሆነ አሁን ድረስ ዘልቋል። የሳቮ አንበሶች ማን ናቸው? ይህ ጥያቄ አንድ ክፍለ ዘመን ወደኋላ ይመልሰናል። የሳቮ አንበሶች ታሪክ የሚጀምረው እንደ አውሮፓውያን አቆጣጠር በህዳር 1898 በሌተናል ኮሎኔል ጆን ሄንሪ ፓተርሰን የሚመራ ቡድን የኬንያ ኡጋንዳ የባቡር መስመር ዝርጋታ ፕሮጀክት አካል የሆነውን ድልድይ በሳቮ ወንዝ ላይ ለመገንባት ኬንያ ሲገባ ነው። በኮሎኔል ፓተርሰን የሚመራው የሰራተኞች ቡድን ውስጥ አብዛኞቹ ሰራተኞች የመጡት በጊዜው የእንግሊዝ ቅኝ ከነበረችው ህንድ ነው። ህንዳውያኑ የቀን ሰራተኞችም ሆኑ የፕሮጀክቱ አስፈጻሚ ኮሎኔል ፓተርሰን ስለ ሳቮ ምድር ምንም የሚያውቁት ነገር አልነበረም። ሳቮ የሚለው ቃል ራሱ ትርጉሙ የእርድ ቦታ ማለት ሲሆን አካባቢው ቀደም ሲል አስከፊ የግጭት ታሪክ ያለው ነው። ስለ ገዳይ አንበሶች በአካባቢው ወሬ መሰራጨት የጀመረው ኮሎኔል ፓተርሰን ከመምጣቱ በፊት ነው። በህዳር ወር 1898 ፓተርሰን ከደረሰ ጥቂት ቀናት በኋላ የሰራተኞች በድንገት የመሰወር ዜና ለፓተርሰን ይደርሰው ይጀምራል። ሆኖም ግን ፓተርሰን ነገሩ ግድ ሰጥቶት ክትትል ማድረግ አልፈለገም። ሰራተኞቹን የሚሰውራቸው መንፈስ አይደለም፣ የሰው ስጋ የለመዱ ግዙፍ የሳቮ አንበሶች ናቸው። ከመጀመሪያው ጥቃት ቀናት በኋላ በእኩለ ሌሊት አሰቃቂ ጩኸት ከሰራተኞቹ ማደሪያ ካምፕ ይሰማል። ፓተርሰን ወደ ቦታው ሲደርስ በወሬ የሰማውን ነገር በአይኑ ያረጋግጣል። ጩኸቱ የተሰማበት ድንኳን ውስጥ ትልልቅ የአንበሳ እግር ዳና መሬቱ ላይ ታትሞ ይታያል። በተጨማሪም የሟቹ ደምና አንዳንድ ምልክቶች ይታያሉ። ፓተርሰን ጠመንጃውን ይዞ ዱካውን እየተከታተለ ወደ ጫካው ይዘልቃል። ዱካውን ይዞ ፓተርሰን የተወሰኑ ሜትሮችን በጫካ ውስጥ እንደተጓዘ አንድ አስደንጋጭ ነገር ተመልክቶ ይቆማል። የሰራተኛው ጭንቅላት ለብቻው ተቆርጦ ወድቋል። አብዛኛው የአካል ክፍሉ ተበልቷል። ብቻውን የቀረው የሰራተኛው ጭንቅላት አይኑ ፍጥጥ ብሎ ተከፍቷል። በሕይወቱ መጨረሻ ላይ የተመለከተው ትዕይንት ምን ያህል አስደንግጦትና አሸብሮት እንደነበር የፈጠጠው አይኑ ይመሰክራል። ፓተርሰን የትዕይንቱን አሰቃቂነት ዘማን ኢተርስ ኦፍ ሳቮ የሚለው መጽሐፉ ላይ በደንብ አብራርቶታል። ሟቹ ሰራተኞቹን እንዲጠብቅ የተመደበ አንድ ሲንግ የተባለ ህንዳዊ መኮንን ነበር። በጊዜው ድንኳን ውስጥ ከሲንግ ጋር የነበረው ሰው የተፈጠረውን እንዲህ ሲል ተናግሯል። አውሬው ሴጣናም ጭንቅላቱን ድንኳን ውስጥ አስገብቶ ሲንግ ላይ ያፈጥበታል። ሲንግ በፍርሃት በድን ይሆናል። ከዛም ጉሮሮውን ይዞ እየጎተተ ይወስደዋል። ሲንግ የድረሱልኝ ጩኸት እያሰማ ቢፍጨረጨርም ለማምለጥ አልቻለም ብሏል አብሮት የነበረው ሰራተኛ። ሰራተኛው ምንም ማድረግ አልቻለም። የሲንግን የጣር ድምፅ እየሰማ በፍርሃት ተሸብቦ ከመቀመጥ በቀር የሟቹ ሲንግ አካል የተገኘበት ቦታ ላይ ገዳዮቹ ጥንድ መሆናቸውን የሚጠቁም የእግር ዳና ፓተርሰን አስተውሏል። ፓተርሰን እነዚህን ሁለት አንበሶች ገድሎ ሰራተኞቹን ከጭንቅ የሚገላገልበትን መንገድ እየፈለገ ነው። በሚቀጥለው ቀን ፓተርሰን ካምፕ ውስጥ ሲንግ የተገደለበት ድንኳን አካባቢ ዛፍ ላይ በመውጣት ጠመንጃውን አስተካክሎ የአንበሶቹን መምጣት መጠባበቅ ይጀምራል። ትንሽ እንደቆየ አስገምጋሚ አንበሳ ድምፅ ጨለማውን ቀዶ አካባቢውን ያናውጠዋል። አንበሶቹ አይታዩም፣ ሲያገሱ ግን ይሰማል። ፓተርሰን የአንበሶቹን አስደንጋጭ ድምፅ አንዴ ከርቀት አንዴ ደግሞ አጠገቡ ይመጣ እንደነበረ ተናግሯል። ፓተርሰን ዛፉ ላይ ሆኖ አድፍጦ በመጠባበቅ ላይ ሳለ በቅርበት ካለ ሌላ ካምፕ እሪታ ይሰማል። ጩኸት ይበረክታል። ፓተርሰን እዚኛው ካምፕ ሲጠብቃቸው አንበሶቹ ሌላኛው ካምፕ ሰው ገደሉ። ምስኪኑ ሰራተኛ ከተኛበት በአንበሶቹ ተሰረቀ። በቀጣዩ ቀን ፓተርሰን ወደ ሁለተኛው ካምፕ ሄዶ ዛፍ ላይ በመውጣት እንደገና መጠባበቅ ይጀምራል። ፓተርሰን ጠመንጃውን አቀባብሎ ካሁን አሁን መጡ እያለ ሲጠባበቅ ከሌላኛው ካምፕ ጩኸት ይሰማል። ሌላ ሰራተኛ ሲሳይ ይሆናል። ሁለቱ አንበሶች ፓተርሰን የት እንደሚጠብቃቸው በትክክል አውቀው ፓተርሰን ላይ የጭንቅላት ጨዋታ እየተጫወቱ ነው። ፓተርሰን አንበሶቹን ለማደን ምንም አይነት ቀመር ቢቀምርም አንበሶቹ ግን ምንጊዜም በልጠውት ነበር የሚገኙት። አንበሶቹ ጥቃታቸውን አጠና
ተጠናክረው ይቀጥላሉ። በስፍራው ውጥረት ይነግሳል። ቀኑን ሲሰሩ ውለው ማታ ጎናቸውን ለማሳረፍ ድንኳናቸው ውስጥ ሲገቡ የታዩ ሰራተኞች ንጋት ላይ ደብዛቸው ይጠፋል። አንበሶቹ ጨለማውን ተገን በማድረግ ሰራተኞቹ የሚያርፉበት ካምፕ ይመጣሉ። ሰራተኞቹ ማደሪያ ድንኳን መሆኑ ለአንበሶቹ ተመችቷቸዋል። ድንኳን ውስጥ ሰተት ብለው ገብተው አንዱን እድለቢስ በቅጽበት ከህይወት ዓለም ይነጥቁታል። የአንበሶቹ ጥቃት አሰቃቂና ቅጽበታዊ ነው። ያገኙትን ሰው ከድንኳኑ ሳብ፣ ከዛ እልም ነው። የአንበሶቹ የተለየ አካላዊ ግዝፈትና ጥንካሬ የሰራተኞቹን ታግሎ የመትረፍ እድል ዜሮ አድርጎታል። የሳቮ አካባቢ አንበሶች ከሌሎች የሳር ምድር አንበሶች በተለየ ግዙፍ ሲሆኑ ወንዶቹ ምንም ጎፈር የላቸውም። በዱር ውስጥ የሚያሳዩትን ባህሪ እንዲሁ ከሌሎች አንበሶች የተለየ ነው። ሁለቱ አንበሶች ይቀጥላሉ። በርካታ ሰዎች እንደ ቀልድ ይረግፋሉ። ሰራተኞቹ ይጨነቃሉ። ቢቸግራቸው የድንኳናቸውን ዙሪያ በሾህ ማጠርና ሌሊቱን እሳት አቀጣጥሎ ከበሮ ሲደልቁ ማደር ይጀምራሉ። አንበሶቹን ለማሸሽ የዘየዱት መላ ነበር፣ አልሰራም። አንበሶቹን ዳንኪራውም አላስፈራቸውም፣ እሾሁም አላገዳቸውም። ፀሐይ ስትጠልቅ ደም የተጠሙት ጭራቆች ይወጣሉ። በጨለመ ቁጥር ከሰራተኞቹ ካምፕ የሚሰማው የሰቀቀን ዋይታ ነው። በአንበሶቹ የተሰቃዩት ሰራተኞች አንበሶቹን እርኩስ መንፈስ እንጂ እንስሳ አይደሉም ሲሉ ይደመድማሉ። የተዋጣለት የነብር አዳኝ እንደሆነ የሚነገርለት ፓተርሰን አንበሶቹን ለመያዝ የተለያዩ ወጥመዶችን ቢዘረጋም ሊይዛቸው አልቻለም። ፍየል አስሮ ለማደን ሞክሮ አልሆነለትም። ሌሎችም እንዲሁ ለማደን ሞክረው አልሆነላቸውም። አንበሶቹ ሰው የሚያድኑት ሆዳቸውን ለመሙላት ብቻ ሳይሆን በመግደል ስለሚዝናኑም ጭምር እንደሆነ ፓተርሰን ተናግሯል። ሁለቱ አንበሶች ከአዳኞች ጫና ሲበዛባቸው ለቀናት ጥቃታቸውን ያቆማሉ። በሰላም ማደር የጀመሩት ሰራተኞች አንበሶቹ ተገድለዋል ወይንም ከአካባቢው ሸሽተዋል ብለው ሀሳባቸውን ጥለው መተኛት ሲጀምሩ አንበሶቹ ከች ይላሉ። አስገራሚው ነገር አንበሶቹ ከመምጣታቸው በፊት መምጣታቸውን በከፍተኛ ድምፅ ማወጃቸው ነው። ፓተርሰን በሕይወት ዘመኔ ሙሉ እነዚህ ጭራቆች እንደሚያወጡት ድምፅ በፍርሃት የሚያንቀጠቅጥ ጥልቅ የሆነ ድምፅ ሰምቼ አላውቅም ብሏል። በውድቅት ሌሊት የአንበሶቹ የዛቻ ድምፅ ሲሰማ ህንዳውያኑ በቋንቋቸው ወንድሞች ተጠንቀቁ፣ ሴጣኖቹ እየመጡ ነው፣ ተጠንቀቁ፣ መንፈሶቹ እዚህ ናቸው ይሉ እንደነበረ ፓተርሰን ተናግሯል። ሁለቱ አንበሶች የሳቮን ምድር በሰው ደም አጠቡት። ፓተርሰን የመጣበትን ዓላማ ትቶ ሙሉ ለሙሉ ትኩረቱን ወደ አውሬዎቹ ካደረገ ሰነባብቷል። ከዕለታት አንድ ቀን እንደተለመደው አንዱ አንበሳ አንዱን ሰራተኛ ከገዛ ድንኳኑ መንትፎ ይወስደዋል። አንበሳው ይባስ ብሎ የገደለውን ሰው እዛው ካምፑ አጠገብ መብላት ይጀምራል። ፓተርሰን አንበሶቹ ሰውየውን ይበሉት የነበረው ከካምፑ በግምት ከ15 ጫማ እንደማይርቅ ተናግሯል። ፓተርሰን ግን ኢላማውን ማስገባት ስላልቻለ መተኮስ አልቻለም። አንበሶቹ ጨለማ ውስጥ ሰውየውን እየገነጣጠሉ አጥንቱን ሲያደቁት ይሰማል። በ1898 መጨረሻ ላይ በነገሩ የተማረሩት ሰራተኞች የስራ ማቆም አድማ አድርገው አካባቢውን ለቀው ይሄዳሉ። ለ3 ሳምንታት ስራ ይቋረጣል። 9 ወር ሙሉ ደክሞ አንበሶቹን መግደል ያልቻለው ፓተርሰን ተስፋ ቢስነት ተሰምቶት እንደነበረ በመጽሐፉ ላይ ገልጿል። በነገሩ የተሰላቸው ፓተርሰን በአንበሶቹ ጉዳይ ወደ ሞንባሳ መልእክት ይሰዳል። ጥሪውን ተከትሎ አንድ ዋይት ሄድ የተባለ እንግሊዛዊ የአውራጃ ባለስልጣን የተወሰኑ አዳኞችን አስከትሎ ወደ ሳቮ ያመራል። ዋይት ሄድ ወደ ሳቮ ደርሶ ልክ ከባቡር እንደወረደ አንዱ አንበሳ ተወርውሮ ጉብ ይልበታል። ዋይት ሄድ ጠመንጃውን እንደምንም ተኩሶ አንበሳውን ከራሱ ላይ ዞር ለማድረግ ይችላል። በዚህ ጊዜ አንበሳው ትኩረቱን አብደላ ወደ ተባለው የዋይት ሄድ ረዳት ያደርጋል። አብደላ ጌታዬ አንበሳ፣ ጌታዬ አንበሳ እያለ ወደ ዋይት ሄድ አቅጣጫ እየጮኸ ነበር። አንበሳው ይዞት ሲሰወር ዋይት ሄድ በሕይወት ቢተርፍም የአንበሳው ግዙፍና ጥፍራም መዳፉ ግን እንዳይጠፋ ሆኖ ደረቱ ላይ ታትሞ ነበር። ፓተርሰን የአንበሶቹ ነገር ፍጹም ታከተው፣ ሊያስቆማቸው አልቻለም። አንድ ሌሊት እንደውም ራሱን ፓተርሰንን ይጎበኙታል። የሆነው እንዲህ ነው። ፓተርሰን ድንኳን ውስጥ ተኝቶ ሳለ ከውጭ ኮቴ ይሰማል። ፓተርሰን ማን ነው ሲል ይጮኋል። ንጋት ላይ ከድንኳኑ ሲወጣ በድንኳኑ ዙሪያ የአንበሳ የእግር ዳና ይመለከታል። ፓተርሰን በእርግጥ ተረፈ። አንበሶቹ ኃይል በመጠቀም ብቻ አልነበረም ሰው የሚገድሉት፣ ምንም ሳይተናኮሉ አስደንግጠው ብቻ የገደሉበት አጋጣሚ
ጠቃሚም አለ። አንድ ሰራተኛ ምንም አካላዊ ጉዳት ሳይደርስበት በድንጋጤ ልቡ ቀጥ ብሎ ተገኝቷል። ሰውየው ቢሞት አይገርምም። በውድቅት ከአንበሳ ጋር ተፋጦ፣ ከአንበሳም በእኩይ ነገር ከተለከፉ ግዙፍ የሳቡ አንበሶች ጋር ተፋጦ። የሁለቱ አንበሶች ጥቃታቸው ብቻ ሳይሆን ምህረታቸውም ይገድላል ማለት ነው። ነገሩን እልባት አግኝቶ የተቋረጠው ስራ እንዲቀጥል ቅኝ ገዢው የእንግሊዝ መንግስት የተወሰኑ ወታደራዊ አዛዦችን ከ20 የህንድ እግረኛ ወታደሮች ጋር ወደ ሳቮ ይልካል። ነገር ግን አንበሶቹን ማደን አልቻሉም። አንበሶቹን ለማደን ባህር ተሻግሮ ከመጡ ታዳኞች መካከል የተወሰኑት ታዳኝ ሆኖ የሳቮ ምድር ላይ ወደቁ። ፓተርሰን የተለያዩ ወጥመዶችን አዘጋጅቶ ብዙ ሌሊቶችን ዛፍ ላይ አደረ። በመጨረሻም ከተደጋጋሚ ያልተሳኩ ሙከራዎች በኋላ በነሐሴ 9 1898 ፓተርሰን አንዱን አንበሳ በጥይት መጥቶ ለመግደል ይችላል። ከ20 ቀናት በኋላ ደግሞ ሁለተኛውን አንበሳ አግኝቶ ይገድለዋል። መጀመሪያ የተገደለው አንበሳ ከአፍንጫው እስከ ጭራው ጫፍ 3 ሜትር ይረዝም ነበር። ሬሳውን ወደ ካምፕ ለማምጣት የስምንት ሰዎችን ጉልበት ጠይቆ ነበር። የአንበሶቹ አደን ቀላል አልነበረም። ፓተርሰን የመጀመሪያውን አንበሳ ከፍተኛ ካሊበር ቀለሃ በሚጎርስ ጠመንጃ መጥቶ እንዳቆሰለው ጽፏል። ጥይቱ የአንበሳውን የኋላ እግር ነበር ያገኘው። ሆኖም አንበሳው ለማምለጥ ይችላል። በሚቀጥለው ቀን አንበሳው በቁጣ እያጉረመረመ ይመለሳል። ዛፍ ላይ የነበረውን ፓተርሰንን ለመግደል ይሞክራል። ይህን ጊዜ ፓተርሰን አከታትሎ በመተኮስ ይመተዋል። በሚቀጥለው ቀን ጥይት ከተመታበት ቦታ ብዙም ሳይርቅ ሞቶ ይገኛል። ሁለተኛው አንበሳ የሚበገር አልነበረም። ፓተርሰን ፍየል አስሮ ሱቅ ወጥ ላይ ተሰቅሎ መጠባበቅ ይጀምራል። አንበሳው ከጨለማው ብቅ ይላል። ፍየሉን ፈልጎ አልነበረም የመጣው ፓተርሰንን እንጂ። ፓተርሰን አንበሳው ለሞተ ወንድሙ ለመበቀል ይመስል ነበር አመጣጡ ብሏል። አንበሳው ወደ እሱ ሲቀርብ ፓተርሰን ከቆጡ ላይ ሆኖ አምስት ጥይት አከታትሎ ይተኩስበታል። የተወሰኑት ጥይቶች ያገኙታል። አንበሳው በኃይል እያጓራ ከስፍራ ይሰወራል። በማግስቱ ፓተርሰን ከጥቂት ሰዎች ጋር ሆኖ የቆሰለውን አንበሳ ለመጨረስ ይንቀሳቀሳል። ጊዜን ከፈጀ ፍለጋ በኋላ እነ ፓተርሰን የቆሰለውን አንበሳ ተጋድሞ ያገኙታል። አንበሳው በቁጣ ይነሳል። አንበሳው አካሉ ክፉኛ ቆስሎ ነበር፣ ነገር ግን ገዳይ መንፈሱ አብሮት አለ። ፓተርሰን በጥይት መቶ ይጥለዋል። አንበሳው በኃይል እያጓራ ተነስቶ ወደ ፓተርሰን መምጣቱን ቀጠለ። ፓተርሰን ደገመው። አንበሳው ወደቀ፣ ግን ተመልሶ ተነሳ። ፓተርሰን አከታትሎ በሁለት ጥይት ደረቱን በሳው። አንበሳው ምንም አልሆነም። ፓተርሰን ሊደግመው ሲል ጥይት ጨረሰ። አብረውት የመጡት ሰዎች በሙሉ ደንግጠው ዛፍ ላይ ወጥተዋል። ፓተርሰን ምንም ምርጫ አልነበረውም። አንበሳው ሳይደርስበት ሮጦ ዛፍ ላይ ከመውጣት በቀር አንበሳው ማዕት ጥይት ጠጥቶ አልሞተም። እያጉረመረመ ፓተርሰንን ከወጣበት ዛፍ ላይ ለማውረድ ሲታገል ነበር። ፓተርሰን አቀባብሎ የመጨረሻዋን ጥይት ግንባሩ ላይ ቀረቀረበት። አንበሳው ላይነሳ ይወድቃል። ክስተቱ ልብ ወለድ ሊመስል ይችላል። እውነታ መሆኑን ግን ለማረጋገጥ የፓተርሰንን መጽሐፍ መግለጥ ይቻላል። አንበሶቹ በሕይወት ዘመናቸው ምን ያህል ሰው እንደገደሉ በውል ባይታወቅም በዘጠኝ ወር ውስጥ ግን 135 ሰዎችን መግደላቸውን ፓተርሰን ገልጿል። ከአንበሶቹ ሞት በኋላ የሳቮ ወንዝ ድልድይ በሁለት ወራት ውስጥ ይጠናቀቃል። በደም የቆመ ድልድይ። ከ25 ዓመታት በኋላ የፓተርሰን ቤት ወለል ምንጣፍ ሆኖ የቆየው የአንበሶቹ ቆዳ ቺካጎ ለሚገኝ የፊልድ ሙዚየም በ5000 ዶላር ይሸጣል።